ሰላም ጤና ይስጥልኝ ቤተልሔም ነኝ ከሎሚ ሚዲያ ዛሬ የምንገኘው ፊልተር ሆቴል በተዘጋጀው ዓለም ፀሐይ ወዳጆ የጥበብ መድረክ የኢትዮጵያ ሽልማት ነው ለኢትዮጵያ ኪነ ጥበብ ትልቅ አስተዋጽኦ ያደረጉ አንጋፋ አርቲስቶቻችን ይሸለሙበታል እንዲሁም ተተኪን እናበረታታለን በሚል ዘርፍ ወጣት የኪነ ጥበብ ባለሙያዎች ይሸለሙበታል ቤተስካን ትሄዳለ ትጸልያለ በሚገባ በሚገባ ማን ላይ ቆመሽ እግዚአብሔርን ታሚያለሽ እስቲ ተከዘው ትጸልውትቹ መካከል አንዷ ከአባቴ ከራሱ የተማርኩት አባባል ነች ብላልኝ አይሉ ጠጣልኝ አይሉ ብድርህ የማይመለስ ኃያል ንጉስ ተመስገን አሜን አለማ አምር ያለቀስክበት ጊዜ አለ በህይወት ውስጥ እጅግ ብዙ ጊዜ ግን ልገልጸው አልፈልግም ሳዝን የሚቀድመኝ ሁሉ ጊዜ እንባ ነው ሳዝን እንባ ነው በህይወት ተስፋ ይቆረጥክበት ጊዜ በጣም ጤነኛ ሰው ስለሆንኩኝ እኔ ተስፋ አልቆርጥም ምን ጊዜም ታገላለሁ ታግየም አሸንፋለሁ ነው የኔ ወኔ ምክንያቱም መኮራበት ጌታ አለኝ እግዚአብሔር የተመሰገነ ይሁን ፍራንክ ቸግሮ ያቀላል ማለት ሰው ነኝ እንደማንም አልፎ አልፎ ሁኔታዎች ሊገጥሙ ይችላሉ አሁንም እኮ ፍራንክማ ባይቸግረኝ ታቻለው የናዝሬቱ ስራዬ የባንኩን ምዳከፍ እየገላገለው ነበር የልብ ወዳጅና ሚስጥረኛ ማን ነው ሚስቴ ብቻ ነሽ በምድር ላይ አባካለ ማየው እንዲህ ለፊት ይያየ አንድ ዜማ ተጫውተልኝና እና ከዚህ ከስቱዲዮ ለቀዋለን ለባለቤት አቋቋማ መልካም ወበቷ የሚያምር የመሰለው ሽንጧጧት የተኛ ነብር ሚለው አንድ ጊዜ እኔና ዘይ በመናውቃት ወዳጃችን አንድ ገራሚ ታሪክ ነገረችን ለደራው ጨዋታ ፕሮግራም ይሆናል በማለት ስለ አንዲት ሴትዮዋ አጋችን ሴትዮዋ ቆንጆ ረጅም ሙንዳላም ይባሉ አይነግም ወይዘሮ ናቸው የጃንሆይ አልጋንጣፊ ነበሩ አለችን የጃንሆይ አልጋንጣፊ ተስገበገበን ሚስተር ለማግነት ያልተነገረ ታሪክ ለመስማት ተጣደፈን መቼስ አልጋ ማለት ብዙ ነገር ነው ሹክሹክታው ማንኮራፋቱ ህልምና ቅዠቱ እቅድና ትልሙ የሐሳብ ጣውረዱ ድምጸቱ ማቃሰቱ ማንቋለጡ መንፈራገጡ ይሄ ሁሉ ነገር አልጋ ላይ አለ አልጋ ፍራሽ አንሶላና ትራስ የሰው ልጅ ገመና ናቸው አፍ አውጥተው አይናገሩት እንጂ ብዙ ምስጢር አላቸው በነገራችን ላይ በይፋ ከሚታወቁት ውጪ ከጃንሆይ ተወልደናል የጃንሆይ ልጆች ነን የሚሉ በመልክም ቁርጥ ጥርሳቸውን የሚመስሉ ሰዎች አንድ ሰሞን ብቅ ብቅ ማለት ጀምረው ነበር የ20ኛው መቶ ክፍለ ዘመን ኢትዮጵያ በተሰኘው የጥላሁን ብርሃነ ስላሴ መጽሐፍ የነዚህን ሰዎች ታሪክ አንብበን ተደንቀናል ፎቶአቸውንም አይተን ተገርመናል የጃንሆይ አልጋንጣፊ እንደው አልጋው ለኒ ሴትዮ ሹክ ያላቸው አንዳች ነገር ይኖር ይሆን በእውነት ሴትዮዋን ለማግኘት ጓጓን ደግሞም ሴትዮዋ ሌላ ገራሚ ታሪክ አላቸው በሀገራችን የህግ መዝገብ ያልሰፈረ በቤተ መንግስት ያስተዳደር ወግና ስርዓት ያልተሰደረ አንድ አንቀጽ ተጠቅሶባቸው ክስ ተመስርቶባቸው ያውቃል ነገሩ እንዴ ነው ወይዘሮ ሸዋዬ ጣሊያን ሀገር ለረፍት ሄደው ሲመለሱ ብዙ ነገሮችን ይዘው መጣዋል የቀሚስና ሹራብ አይነት ጫማና ካፖርት የጃምባርና ያንገት ጌጥ ሜካፕና ሽቶ ብቻ የዘመኑ ፋሽን የሚባሉ አልባሳትና መዋቢያ ቁሳቁሶች ሸምተዋል ወይዘሮ ሸዋዬ ከጣሊያን በተመለሱበት ሰሞን
የቤተ መንግስት ሰዎች መሳፍንቱ መኳንንቱና ወይዛዝርቱ በተገኙበት በዚሁ ሂልተን አዳራሽ ውስጥ የድግስ ዝግጅት ነበር። ወይዘሮ ሸዋዬም ተጠርተዋል። ከጣሊያን በሸመቷቸው ጌጣጌጥና አልባሳት ሽክ ብለው እና ዝንጥ ብለው ወደ አዳራሹ ይገባሉ። ይሄኔ የብዙዎቹ አይን ያርፈባቸዋል። በተለይ ወይዛዝርቱ ማንሾካሾክ ይጀምራሉ። ማናት? ምንድናት? አቤት አዘናነት! አረ ማናት ሰዎች? የደጃዝማች ከሌ ሚስት ናት አይደለም? የራስ ማንት ስህት ናት? አረ አይደለችም? ታዲያ ማናት? ውይ ሸዋዬ እኮ ናት። ሸዋዬ ሸዋዬ ማናት? ሸዋዬ የጃንሆይ አልጋ አንጣፊ። ምን? የወይዛዝርቱ ስሜትና ቁጭት እኛ የመሳፍንቱና መኳንንቱ ሚስቶች የሷን ያህል አልዘነጥንም፣ ከየት አባቱ አንጥተው ነው የሚል አይነት ነበር። በማግስቱ ወይዘሮ ሸዋዬ የቤተ መንግስት አስተዳደር ጽፈት ቤት ተጠሩ። እናም ወቀሳና ተግሳጽ ቀረበባቸው። የተከሰሱበት ምክንያት በአንዲስ መስመር ብቻ ነው የተገለጸው። እንዲህ ይላል፤ ከአቅም በላይ በመዘነጥ። አሁን እኔን ሴት ለማናገር ቀጠሮ ይዘናል። ነገ ቤታቸው ለንዴድ ነው። ቀጠር ላይ አዚብ ደወለችልኝ። ደሬ ሴትዮ አኮ ሞቱ። የማን ሴትዮ? ወይዘሮ ሸዋዬ። ምን? መቼ? እንዴት? ለምን? የጥያቄ ማታ ዘነብኩባት። በቃ ትናንትና ሌሊት ሞቱ። ስልኩ ከተዘጋ በኋላ ለደቂቃዎች ያህል በዝምታ ተዋጥኩ። በወቅቱ አጠገቤ የነበረው ወንድሜ ታገል ሰይፉ ምን ነው ምን ተፈጠረ ብሎ ጠየቀኝ። የሆነውን ሁሉ ልቅም አድርጌ አጫወትኩት። አዳምጡኝ ሲያበቃ እንደ ዋዛ እንደው እንደ ዘበት አንዲት ቃል ወረወረ። ትናንትና ሌሊት አንድ ታሪክ ሞተ። በማግስቱ እኔና አዜብ ስቱዲዮ ስንገባ ፕሮግራማችንን የጀመርነው በዚሁ ቃል ነበረ። ትናንትና ሌሊት አንድ ታሪክ ሞተ። ዛሬስ? ይህ የሽልማትና የምስጋና መድረክ ሲከፈት እንዴት ብለን እንጀምረው? ዛሬ በዚህ መድረክ ላይ ሊዋብበት የክብር ያድናቆትና ምስጋና ሽልማት ሊበረከትለት ቀጠሮ ነበረን። አድባራችን መጀናችን አንጋፋው ድምፃዊ ዓለማየሁ ሸቴ ለቅዳሜ 10 ሰዓት ዝች መድረክ ላይ ተቃጥረን ሐሙስ ለሊቱን አመለጠን። የወይዘሮ ሸዋዬን ረፍት ትናንትና ለሊት አንድ ታሪክ ሞተ በሚል ቃል ነበር የገለጽነው። ዓለማየሁስ ምን ቃል ይገኝለት ይሆን? ትናንትና ለሊት። ክብራትና ክብራን እንግዶቻችን፣ ከየተቀመጥንበት ተነስተን የአንድ ደቂቃ የህሊና ጸሎት እናደርስ ዘንድ በአክብሮት ጠይቃለሁ። ይህንን ምናልባት ዚጋ ያነሳንበትን ምክንያት ለማከል ያህል ማለት ነው። እኔና ደረጀ ለቅዳሜው ዝግጅት ሐሙስ ማታ የመጨረሻ መናበባችንን በስልክ እየተናበብን ነው። እስከ ሌሊቱ 7 ሰዓት ድረስ ይመስለኛል ስልክ ላይ የነበር ነው እያወራን። ደሬ እንግዲህ ቀደም ሲል መግቢያችን ላይ ሰማችሁትን ቃለ መጠይቅ ጀምሮ ሌሎች የሚያስታውሳቸውን ታሪኮች እየነገረኝ አብዛኞቹ በጣም ያስቃሉ፣ በጣም ያስደንቃሉ፣ ያስገርማሉ።
በጣም ስቅ ነበር ሰዓቱ እየገፋ ሲሄድ መስማቅ ያቃተኝ ቤተሰብ እንዳረብሽ እየተንሾካሽክን እንስቅ ነበርና ከሌሊቱ 7 ሰዓት ላይ በቃ በጣም ቆንጆ ነው ይሄንን ሲሰማ ጋሻ ለማየው ምን ይሊሆን ይሄን ሲሰማ ባለቤቱ ይሄን ታሪክ ማወቃችንን ብትሰማ ምን ትሊሆን ኋላ ላይ ተሰሙታላችሁ ደሬ ነግራችኋል ይሄንን ሲያስታውስ ይደነቃል ያለቅሳል ይያልን سنስቅ አምሽተን ተለያየን ጠዋት ከንቅልፌ ስነሳ ከሌሊቱ 12 ሰዓት ላይ ስልኬን ስከፍተው የደሬ ቴክስት ገብቷል ቴክስቱ ኡ ይላል አሌክስ አረፈ ይላል ኡ ካለ በኋላ በፍጹም አልጠረጠርኩም አርቲስት አለማየሁ ሸቴ ይሆናል ብዬ ከያቱም ለሊት ስለሱ ስናወራ ስለሱ ስንስቅ ነበርና ግን ይሄ ሆነ ነፍሱን በገነት ታኖርልን አለማየው ቴክሱ ነጭ ነው ፈረሱ ወርቅ ነው ትራሱ የተባለለ ዘናጩ አሌክስ ለሰጠህን ነገር ሁሉ እጅግ አድርገን እናመሰግናለን ፍቅር ተደሳለኝ ወደ መድረኩን ጋብዘው ሁሉ ለገባ የኪነ ጥበብ ሰው ፍቅር ተደሳለኝ ወደ መድረኩን ጋብዘው ላክብሮት ያል ነው እትዬ ፍቅር ታልኩስ እንጂ በድሜ እኩል ነን አንበላለጥም እትዬ ፍቅርተ የስራ ባልደረቦቿ ወጣቶቹ ደግሞ ማሚዬ ብለው እንደሚጠሯት ማለት ነው እኔ እትዬ ፍቅርተ ነው ምለው ልጄ ደግሞ ልጆና እየተኮላከተፈች እትዬ ቅፍርተ ትል ነበርና ለምዶብን አሁን እትዬ ቅፍርተ ስላት ወይዬ ትለኛለች እትዬ ፍቅርተን እናመሰግናለን መድረኩ ላይ ስለተገኘሽልን ቀጣዩዋ ተሸላሚያችን ሁለገባ የኪነ ጥበብ ሰው ናት ግን ታሪኳን ለማሰናዳት እየተዘጋጀን ባለበት ሰዓት እንዲሁም ደግሞ ያው አንዳንድ የጎደሉ ነገሮች ሊኖሩ ስለሚችሉ ወደ ወዳጆቿ ወደ ቤተሰቦቿ በሚስጥር ደውል ያደረግን እስቲ ጉድለ ነገር ህዝብ ማያቀው ምን ነገር ያለበት ምንድነው ያለው ብለን ስንል ጆሮ አገባ ጆሮ አገባና ምን አለች ደወለችና ለኔ ገና ታሪኬ በመጻፍ ላይ ነው ይሄን ሰራች ይሄን አደረገች ተብሎ ሲወራልኝ አልወድም እባካችሁን እንዳትሉብኝ ታሪኬ ገና በመጻፍ ላይ ነው እኔም የተሰጠኝን እያደመኩ በአቅሜ የምችለውን እየሰጠው እያመሰገንኩ እያደመኩ እየቀጠልኩ ነው ብላለችና ታሪኳ በመጻፍ ላይ ያለው ደማቋን አርቲስት ልጥራ አንዴ በዚያል ስማማ በርግጥ ብዙ ምጻፍላት ነገር አለ ልጅቷ ግን ከጻፈው የጻፈ ካለው ታሪክ ላይ ቆንጠር አድርገን አንድ ነገር ጣል ማድረግ አለብን እንደዚሁ በባዶማ ነይ እንጂ ወደዚያ አይባልም ሁለገብ ባለሙያናት ታዜማለች ትተውናለች ክፍል 3 የተሰኘ አንድ ሙዚቃ አልበም አውጥታለች ተውማነን አሪፍ አርጋው ተጫውታለች የቅርቡ ዜማዋ ብዙ አድናቆትን አግኝታበታለች በተውኔቱ ዘርፍ ሳራ ስላቺ ላውንድሪ ቦይ የብርሃን ፊርማ ስሜት ወይስ ስሌት እንዳብነት ይተከሳለው ሳያት ደሞም ሲያዋት ቆንጆዬ ናት እንዳውም አንድ ወቅት ላይ የሚስ ኢትዮጵያ ዘውድ ደፍታለች በተለየ ሁኔታ የሴቶች ጉዳይ ያገባኛል ባይ ነች ረናይ እናና እናንዬ ሳያት ደምሴ ወደ መድረኩ እንድትመጪልን ባክሮ ተጋብዛለን። እንግዲህ ቅርታ አንድ ጊዜ ቃያንዲ ዘጋሁኝ እንግዲህ ከተዘረዘረላት አይቀር ሰው ማያቀውን እኔም ማቀውን ደሙ ልናገር ተደፋፍሬ ማለት ተናገሩ በ2018 እና 2019 በአፍሪካ ህብረት እንግዲህ የወጣቶችና የሴቶች አምባሳደር ተብላለች ሳያደምሴ ከምንም በላይ
ከሴቶች ንጽህና መጠበቂያ ጋራ በተያያዘ ላልደረሳቸው ለማይደርሳቸው ሴቶች በተለይ በዩኒቨርሲቲ አካባቢዎች እየተዘዋወረች የሴቶች ንጽህና መጠበቂያ አጎሏቸው ወደ ኋላ ከትምርታቸው እንዳይቀሩ በግሏ ተተጋለች። ይሄ ብቻም አይደለም በዩኒቨርሲቲዎች እየተዘዋወረች ለወጣት ሴት ተማሪዎች ሊደርስባቸው ስለሚችለው ነገር እንቅፋት ሊገጥማቸው ስለሚችለው ነገር መንገድ ላይ እንዳይቀሩ ትመክራለች፣ ታጽናናለች፣ ታበረታለች። ሳያት ደምሴ እንግዲህ ግደይ ጨርሻለሁ። የፍቅርታ ተመረቃትና ከዛ ወደ ልጅ ሁለ ገባ የኪነጥበብ ባለሙያ አርቲስት ፍቅርታ ደሳለኝ ሁለ ገባን የኪነጥበብ ባለሙያ ሳያት እንድትሸለም የታጨችው ትዬ ፍቅርታ እንግዲህ እንደምታቆት ድምጻዊ ተወዣሽ ተዋናይ ስለነበረች ነው። እሺ እንኳን ለዚህ አበቃሽ። እግዚአብሔር እድሜና ጤና ይስጥሽ። በዚህ ከመሰቢው መልካም ነገር ጋር ደግሞ በተጨማሪ እንድታገለግ ያገርሽን የእግዚአብሔር ቅዱስ ፈቃድ ይሁን። ምንም ተጨማሪ የምለው ነገር የለም። አብዛኞቹ ሁሉም ብለውታል። አዘጋጆቹን ከራሳቸው የህይወት ትግል ከሚያስተውሉት አልፈው የሰውን ትግል አይተው ይሄንን አዘጋጅተው ለዚህ ስለጠሩኝ አመሰግናለሁ። እናንተም ከያለባችሁ የህይወት ሩጫ አልፋችሁ የሰውን ድምቀት ለማድመቅ እዚህ ስለመጣችሁ እናመሰግናለን። አመሰግናለሁ። አባካቹ ባክሩት ሸንጉል አሁን እቺ ልጅናት እንዴት ሆናው እንደሰራችሁ እንዴት የብዙዎችን ልብ እንደማረከች በጣም እናመሰግናለን። ቀጣል የማቀርብላችሁ ተዋናይትና ድምጻዊት የብዙ ሙያ ባለቤት የሆነችውን ሳያት ደምሴ ነው። አሁን ደግሞ በተለይ በእረኛ በሚለው ተከታታይ ድራማ እጅግ አስደናቂ ተወና በቃቷን ያሳየችን ያለች አርቲስታችን ናት። ደስ አለሽ ሳያት፣ የመጀመሪያ እንኳን ደስ አለሽ። እንዴት አገኘሽው ፕሮግራሙን? በጣም ደስ የሚልና የሚያስፈራ ያስፈራ ነበር። አዎ እንደዚህ አይነት ፕሮግራም መዘጋጀቱ ለኪነ ጥበቡ ምን አይነት አስተዋጽኦ ይኖረዋል ብለሽ ታስቢያለሽ? በጎም መጥፎም ስሰራ የሚያይ ሰው እንዳለ ስታቂያት ለግጭም ቤት ውስጥ ምራሱ ሀሳብ ይሰጥሰው እንደሱ መኖሩ በራሱ ደስ ይላል። አሁን ካንቺ በተጨማሪ ከተሸለሙት ውስጥ በጣም ወደው ነው ማደንቆ ነው የምትስፋለሽ? ከባዱ አስቴራ ወቅ እሺ ሳፊ በጣም አመሰግናለሁ። እኔም በጣም አመሰግናለሁ።